እንደምን ዋላችሁ እንደምን አደራችሁ ሀገሬ ልጆች እኔ እግዚአብሔር ይመስገን ደህና ነኝ እንኳን ወደ ቻናሌ በሰላም መጣችሁ ይያልኩኝ ዛሬ ይዤላችሁ የመጣሁት ቀላል የጣሊያን ምግብ አሰራር ነው ይሄም ፓስታ ካቾ ኤፔፔ ይባላል ማለት ፓስታ በፔኮሪኖ የበግ ፎርማጅ በጥቁር በቁንዶ በርበሬ ማለት ነው እሺ አሁን ምን እንደሚያስፈልግን ላሳያችሁ ዛሬ አቀረብኩት እኔ ለአንድ ሰው የሚበቃ ነው ይሄ 100 ግራም ፓስታ ፎርማጅ እና ቁንዶ በርበሬ ብቻ የሚያስፈልገን ማለት ነው ፎርማጁ ይሄ ነው ይሄ ፎርማጅ የበግ ፎርማጅ ነው እዚህ የተፈጫለኝ አሁን ልኩ ለዚህ ለ100 ግራም 3 የሾርባ ማንኪያ ፎርማጁ እንዲናረግና ክሬም እንሰራለን ማለት ነው ክሬም ከመስራታችን በፊት ግን እናደርገው ፓስታውን እንጥዳለን ማለት ነው የውሃውን ጥጃለሁ ትንሽ ኪፈላ ድረስ ተመልሼ መጣለሁ ፈልፋል አሁን ጨውን ጨምርበታለን እናረጋለን ከዛም እንደምናረገው ፓስታውን እንጨምራለን ማለት ነው ፓስታችን እየበሰለ ነው የተጠቀምኩት ፓስታ የባሪላ ነው ባሪላ የሚለው ያው 9 ደቂቃ ነው የሚለው ማብሰል ያለብን እኛ ግን ምናረገው በይበልጥ እኔ ማረገው 6 ደቂቃ በውሃው እንዲበስል አደርጋለሁ 3 ደቂቃ ደግሞ ከድኜ አጥፍቼ እሳቱን እተዋለሁ ማለት ነው 3 ደቂቃ እንደዚህ ነው የምሰራው ማለት ነው አሁን 6 ደቂቃ እስኪሞላ ድረስ ተመልሼ መጣለሁ ምናደርገው ክሬሙን እንሰራለን ማለት ነው ያው 3 ሾርባ ማንኪያ ፎርማጁን አድርጌያለሁ ከዛ ቁንዶ በርበሬው ነው አዎ ቁንዶ በርበሬ እንደዚህ እናረግበታለን እንደ ልካችሁ እንደምትወዱት አይነት ነው ማለት ነው ብዙ ምትወዱ ከሆናችሁ ብዙ ታደርጋላችሁ ማለት ነው እኔ እንዲህ ነው ማረገው ትንሽ ያው እንዲያርጌ እዚህ ያደረኩ እንደዚህ ያዘጋጁ አይደለ አሁን ከዛ ውሃ ከፓስታ ውሃ እንዲያረግን ራሱ ክሬም እንሰራዋለን ይኸውላችሁ እንዲያረግን ገና ፓስታው እየበሰለን ያለው ገና 3 ደቂቃ ነው ያለው ይሄ ክሬሙ እንዲያረግን ይሄው ትንሽ ትንሽ ነው የምናረገው ውሃው ይሄው አሁን ፓስታችን እስኪበስል ድረስ ክሬማችን እዚህ ተዘጋጅቷል ይሄው አሁን ይሄው ቀላል በቀላል ዘዴ ያው ስሙ ነው በጣም ያጋነኑ ጣሊያኖች እንጂ ፓስታ በፎርማጅ ባልበዩ አሁን ይሄው ክሬማ እንደዚህ ያረን እንመታታለን ጨው ምናምን አናረግበትም ምክንያቱም ይሄ የበግ ፎርማጅ በጣም ጨው የበዛበት በሰለ አሁን ለ3 ደቂቃ ብረድስቱን እንገጥመውና እናጠፋዋለን እሳቱን ለ3 ደቂቃ እንጠብቃለን ማለት ነው ጠቅላላ 9 ደቂቃ ማለት ነው ምክንያቱም በጣም ፎርማ ይቅርታ በጣም ፓስታ ሲበስል ጥሩ አይደለም ነው የሚሉት ያው ሲያያዝ እንደ ጥስ ላይ ያዝ ያዝ ሲያደርግ ነው ጥሩ ነው የሚሉት እሺ 3 ደቂቃ እንጠብቅ ተከርነ ቆየ ፓስታ ይሄው እንደዚህ ሆናል ይባችሁ ፓስታ ስታደርጉ ሙቅ ውሃ ላይ ታረጉ ይችላል አይደል አደርግ እንዲያረጋግጥ እንዲጠነፈፍ ማለት ነው ያው ለለ እንዲያርግና ለለ እዚሁ እንዳለ ፓስታችን እንዲገለበጣለን ማለት ነው አሁን እማ ምናረገው ይሄን ሰው ይሄን እንደዚህ አድርገን ክሬማችን እዛን እንጨምራለን ያው ይሄ ለአንድ ሰው ምሳ ነው
እንዳልኳችሁ 100 ግራም ፓስታ ነው ያረኩት። ፎርማ 3 የሾርባ ማንኪያ። ያው pronto pepe alla cacio in italiano, cacio e pepe italiano, pasta con pepe cacio. ከዛ ደግሞ ፎርማጃችን እንሰራለን። እንደናርግና አርገን እንደገና ቆዘር ላይ እንትሽ እናረጋለን። ያው ፓስታ ካቾ ኤፔፔ ይባላል። እሺ አመሰግናለሁ ጊዜያችሁን ወስታችሁ ለተመለከታችሁልኝ። ሰብስክራይብ እና ላይክ ማድረጋችሁን አትርሱ። ኮሜንት ደግሞ ካለ ብትጽፉልኝ በኮሜንት ላይ ጻፉልኝ። ተቀበላለሁ። ደህና ዋሉ። ደህና ሰንብቱ።